ጥያቄዎቻችን ትንሽ ከበድ ከበድ የሚሉ ነበር አይደለ? ሁላችንም እነዚህን ጥያቄዎች የመለስንባቸው ራሳችን ካለንበት ቦታ ነው የራሳችን አመለካከት ስለሆነ ተመልካቾቻችንም እነዚህን ጥያቄዎች ከራሳቸው አንጻር ከራሳቸው የኑሮ ልምድ አንጻር እንድትመልሷቸው እንጋብዛችኋለን። ሌላው የምናነሳው ሐሳብ ዛሬ ላይ ለምን እንመርጣለን የሚለው ነው። እስካሁን ድረስ አሁን የሚያወዛግቡ ምርጫዎችን መርጠናል አይደለ? እነዚህን ምርጫዎች ለምን እንመርጣለን? አሁን ቀላል ነገር ነው የሚመስለው ከጓደኛዬና ከህልሜ ብለን ተነስተናል። እሺ ሌላኛው ዛሬ የምናነሳው ሐሳብ ለምን እንመርጣለን? ምክንያቱም አሁን ላይ ሰዎች ብዙ ምርጫ ወደ ህይወታችን ይመጣሉ እንደወጣት እንደ ማለት ኑሮን በራሱ እንደሚመራ ሰው እንደ ቤተሰብ ውስጥ እንዳለ ሰው በተለያዩ ምክንያቶች ምርጫ ወደኛ ህይወት ይመጣሉ። ግን ለምን እንመርጣለን? ሳንመርጥ መኖር አንችልም ወይ የሚለውን ነገር እናነሳለን። አሁን ምን ይመስልሃል? ለምን ደው መንመርጣው ምርጫ? ለመምረጥ እንችላለን ሲጀመር እሱ ይመስለኛል። አሁን ምንድነው በቃት ምርጫለሽ ግዜ ካለሽ በህይወት ምትኖር ይኮነ መተነፍሽ ይኮነ እና ኮማ ውስጥ ካልገባሽ ልትንቀሳቀሽ የምታስቢ ሰው ከሆንሽ ኩሌት መርጫለሽ። እና ስለመምረጥ እንድናስም ያደርገን ጉዳይ ደግሞ ሁሉም ምርጫ የሚጎትተው ነገር አለ። የሆነ ሰው የሆነ ጉዳይ መርጦ ያ ጉዳይ የሚያመጣውን ነገር አለመቀበል አይችልም። ለዚህ ይመስለኛል ምንመርጠው አማራጭ ስላጣን ነው ምንመርጠው እንጂ ሜቢ ያው አለመምረጥ ቢቻል ራሱ አለመምረጥን መርጥ ነበር። ግን የራሱ ምርጫ ነው። አለመምረጥን መቻል የሚል ምርጫ ያስፈልጋል አይደል? አለመምረጥ ራሱ ያንን ቹዝ ካሪ በቃ ስንፈጠር ከዛ ጋር የተፈጠር ነው ከመምረጥ ፍላጎት ጋር ከምርጫ ጋር። የሰው ልጅ በፈቃድ በቴክኒ እውቀት ስሜት ሶስት ነገሮች አሉት። ፈቃድ አለው፣ እውቀት አለው፣ ስሜት አለው። እነዚህ ሶስት ኮምፖነንቶች የሰው ልጅ የተፈጠረበት ኮምፖነንቶች ሳይመርጥ እንዳይኖር ያደርጉታል፣ ወይንም ሁሌ እየመረጠ እንዲኖር ያደርጉታል። ሁለት አማራጮችን ይሰጡታል ለራሱ፣ ሁሌ እየመረጠ እንዲኖር ወይም ሳይመርጥ እንዳይኖር። አንድ ነው በቃ ያለው at the end of the day መምረጥ ብቻ። እዚህ ፈቃድ ካለ ምርጫ አለ፣ ስሜት ካለ ምርጫ አለ፣ እውቀት ካለ ምርጫ አለ። እና በህይወት ውስጥ አንድ ሰው ተወልዶ እስኪሞት ድረስ ሳይመርጥ የሚኖርበት ቀን የለም። አይደለም የሆነ አመታት ወይንም ወሮች፣ እለት የሚባለው ነገር ራሱ በብዙ ምርጫዎች የተሞላ ነው። አይደለም እለት ሰዓት፣ አይደለም ሰዓት ደቂቃ፣ 60 ደቂቃው መምረጥ የሚባልን ኮንሰፕት ይዞልን ይመጣል። ግን ኮንሺየስ ነን አይደለንም? ወይንም ቆይ ይሄን ነገርማ አልመርጥም ብለን አለመምረጣችን ራሱ የራሱ እዚህ አለመምረጥ አይችልም። እኔ አይችልም ነው ዴፊኒትሊ፣ የሰው ልጅ ሳይመርጥ መኖር አይችልም። ስለዚህ ለምን እንመርጣለን የሚለውን ሐሳብ ስናነሳ ሰው ልጅ በህይወት ሲኖር ወይም በምድር ላይ ሲመላለስ አለመምረጥ የሚችል ፍጡር አይደለም። ምክንያቱም አሰብንም አላሰብንም ከፍጥረታችን አንስቶ ምርጫ የሚባለው ነገር እየተከተለን ነው የሚሄደው። አንድ ሰው በቀን ውስጥ እስከ 2000 የሚያህል ምርጫዎችን ይመርጣል ተብሎ ማለት ሳነብ ያገኘሁት ማለት እስከ 2000 ምርጫዎችን በአንድ ቀን ውስጥ አሁን አስቡት፣ ከፋፍሉት በሰዓት በደቂቃ ምናምን አድርጋችሁ ስታስቡት እነዛ ምርጫዎች አስበንም ሲሆን ሳናስብ ወደ ህይወታችን ይመጣሉ። ቀላል የሚመስሉ ነገሮች ግን እነሱን አለመምረጥ አንችልም። አለመምረጥ ማለት ደግሞ አሁን ለምሳሌ ከእንቅልፍ መነሳትና አለመነሳት፣ አለመነሳትን ስንመርጥ እዛው የሆነ በቅስፈታዊ ደግሞ መነሳትን መርጠናል ማለት ነው። ስለዚህ ምርጫችን በሙሉ አንዱን ማድረግ ወይ አለማድረግ ነው። መሀል ላይ የሚባል መሀል ላይ ቆይቼ ይህንን ላድርግ ያንን ላድርግ የምንለው ነገር የለም ማለት። ስለዚህ የሰው ልጅ እናንተ እንዳላችሁት አለመምረጥ የሚችል ፍጡር አይደለም። ስሜት አለው፣ ፍቃድ አለው፣ እውቀት አለው። እነዛን ደግሞ ፓወር የሚባለውም ነገር አለ አይደለ? ሰዎች ለምንድነው ምርጫን የሚወዱት ሲባል የመምረጥ አቅም እሱ ራሱ ለሰዎች እኮ የተለየ ነገር ነው የሚሰጠው። አሁን ሁለት ነገር ቀርቦልን ራሳችን ፒክ ማድረግ ስንችልና ሰው ሲመርጥልን አስቡት። ያ ፓወር ራሱ ያንን ፓወር መሰማት መቻል ራሱ ሰዎች ምርጫን በቀን በቀን እንዲያከናውኑት ያደርጋቸዋል ማለት ነው። ስለዚህ ይሄ ፓወር ደግሞ ሁሌ በህይወታቸው ኢን ኮንትሮል እንደሆኑ ፊል እንዲያደርጉ ያደርጋቸዋል። ማለትም በእኔ ህይወት ውስጥ ባለቤት ነኝ፣ በእኔ ህይወት ውስጥ በምድር ላይ ስንቀሳቀስ አቅምም ችሎታም ሃይራርኪውን ወይንም የኔን የስልጣን ተዋረዱን የመጨረሻውን የሚይዘው በአንድ ውሳኔ ላይ እኔ ነኝ፣ ኢን ኮንትሮል ኦፍ ዳት ቲንግ ነኝ በቃ የሚለውን ነገር ፊል እንዲያደርጉ ያደርጋቸዋል። ለዚህ ነገር አቅም አለኝ
لممرت لالممرت بهوتي لمقتل لالمقتل بيك لمادرك الترناتيفوتشين ان كنترول ني لبهوتي است ان كنترول ني ميلون نجر فيل اندي ارغو ارغاچوال بياسب باور منلو نجر ماشنا ስለዚህ ሌላው ቀጣ ሐሳባችን ነው ምርጫችን ምን ተጽዕኖ ያደርጉብናል ምርጫን ስንመርጥ ምን ተጽዕኖ ያደርጉብናል ምክንያቱም አሁን ሁላችንም ስንነሳ ለኛ አንድ አይነት ጥያቄ ተሰጥቶን ቀድም የተለያየ መልስ መልሰናል አይደል ሁላችንም ደግሞ አንድ አይነት መልስ ራሱ ብንመልስ የተነሳንበት የራሳችን ግራውንድ አለ ስለዚህ ምርጫዎቻችን ላይ ምን ተጽዕኖ ያደርጉብናል በህይወት ምርጫዎቻችን ላይ እነሱ ነገሮች እስቲ ደግሞ እናውራቸው ከራሳችን ኤክስፒሪየንስ ላለመሳሳት የሚደረግ ጥረት ነው ምርጫችን ላይ ተጽዕኖ የሚያደርግብን አዎ ማለት አንድ ሰው ላለመሳሳት ከሆነ የሚመርጠው ምክንያት እሱ በጣም ተጽዕኖ አለው ይያስባል ብዙ ተጽዕኖ ያለ ነገር አለ ግን እኔ ጋር ሲመጣ ትንሽ ከባዱ ጉዳይ ይሄ ጉዳይ መረጥኩት ጉዳይ መጨረሻ ላይ ሲመጣ ስህተት ቢሆንስ ምክንያቱም ከምርጫ በኋላ ተወስኛለሽ ከወስንሽ በኋላ ነገር ይመጣል ከመጣ በኋላ ማን ይመረጠው ሲባል ያው እኔ ነኝ ማለት አይቀርም እና እሱ አንድ ፍራት ይመስለኛል ግን ችግሩ ላለመሳሳት መሞከሩ ሳይሆን ሁሉም ሰው ልክ ነው እንዲል መጣበቁ ነው በየማሰው እኔ ላለመሳሳት እየሞከርኩ ነው ስል ሁሉም ሰው መጥቶ ልክ ነው ልክ ነው ልክ ነው ልክ ነው እንዲል መጣበቅ ከሆነ እሱ ጉዳይ ከባድ ያደርገዋል እና ኦብቪስሊ ሁሉም ሰው ይመርጠው ምርጫ የሆነ ሰዎች ጋር ሲል ስተት ነው የሆነ ሰዎች ጋር ደግሞ ሲል ልክ ነው እና እሱ ይመስለኛል እኔ ጋር አሁን ብዙዎች ምርጫዎችን ስመርጥ ጥያቄ የሚከተኝ ተጽዕኖ የሚያደርግብኝ ሳሳት ይሆን ወይ እየመረጥኩት ምርጫ ስተት ይሆን ወይ ደግሞ ካለ ምንድነው ስህተት እንደሆነሽ የሚያረጋግጥ ፓስት ምርጫ ካለ ከዚህ በፊት መርጠሽ ተሳስተሽ መታቂ ከሆነ ከምርጫ በኋላ በመጣው ሰዓት ይሆን ፍዳሽን በልተሽ መታቂ ከሆነ በጣም ከባድ ያደርገዋል ያ ጉዳይ ኢንፍሉዌንሱ ማለት እሱ ነው አንዱ እኔ ጋር ጥሩ ነው ብዙ ነገር ተጽዕኖ ያደርጋል ምርጫ ላይ ማለት ነውና ካስተሳሰብ ስንነሳ አስተሳሰባዊ ውቅር ምንለው ወይንም ሐሳባችን ማሰብ የሚችልበት አቅም የተነሳበት ግራውንድ የሰው ልጅ አስተሳሰቡ በምን ይዋቀራል ብለን ስናስብ በፓስት ኤክስፒሪየንስ ይዋቀራል በአስተዳደጉ ይዋቀራል ባለበት ኢንቫይሮንመንት ይዋቀራል ያንን ሁሉ ኢንፎርሜሽን ዩኤስዲ ዩኤስድና ስለ አንድ ነገር በዛ መልኩ እንዲያስብ ያረጋል ለምን ለምሳሌ እኔ ቁርስ ምሳ እራት ነው የምበላው የሚል ምርጫን እኔ ስመርጥ ከልጅነቴ ጀምሮ ቁርስ ምሳ እራት የሚበላ ቤተሰብ ውስጥ አድጌያለሁ ከልጅነቴ ጀምሮ ምሳ 6 ሰዓት ቁርስ 2 ሰዓት እራት 1 ሰዓት የሚበላ ማህበረሰብ ውስጥ አድጌያለሁኝ በቀን ሶስቴ መብላት ካልቸር የሆነበት አስተሳሰብ ውስጥ ነው ያደኩት ስለዚህ ነው አሁን ተነስቼ በቀን አንዴ ልብላ ብል ምርጫው የኔ ምርጫ አስተሳሰብ የመጣው ወይንም ድርጊቴ የመጣው ከዛ አስተሳሰብ ነው ያ አስተሳሰብ ደግሞ የመጣው ከባክግራውንዴ ከኤክስፒሪየንስ ወይንም ካሳለፍኩት ሁኔታ እየተነሳ ነውና ምርጫንም ስናስብ የምንወስደው ኢንፎርሜሽን አስተሳሰባችንን ቢልድ ያደርጋል ምናስገባው የተለያየ ምልከታ የተለያየ አስተሳሰብ የተለያየ መረጃ ወደ ውስጣችን እናስገባው ሁሉ አስተሳሰባችን ምን አይነት እንዲሆን እንደሚመዝነው ሁሉ ያ አስተሳሰባችን ደግሞ እንዴት እንደምንመርጥ ውሳኔያችን ላይ ትልቅ ተጽዕኖ አለው ብዬ አስባለሁ። እኔ ጋር ደግሞ ሲመጣ ምርጫችን አንድ ተጽዕኖ የሚያደርግብን ነገር አንደኛው እድሜያችን ነው። አሁን ሰው በእያለበት የእድሜ ሌቭሉ የተለያየ አይነት ምርጫን ይወስናል አሁን ለምሳሌ ቲኔጀርስ ጋር ስትሄዱ ህፃናት ጋር ስትሄዱ ከዛ ደግሞ ከፍ ያለ ሲመጣ ወጣቶች ጋር ከዛ በኋላ ቤተሰብ የሚመሰረተ ሰው ጋር አያት የሆነ ሰው ጋር ያለን ስንመጣ ሁሉም በየራሱ ሌቭል ምርጫዎቹ ከባድ ይሆን ይመጣሉ ይሄንን ስንል ደግሞ ተያይዞ አብሮት ምን ይመጣል ኮሚትመንት የሚባለው ነገር ከእድሜ ጋር ተያይዞ ስለሚመጣ ማለት ነው አሁን ህፃናት ጋር ሁለት ነገር ሳቀርቡላቸው ደስ ያላቸው ነው የሚመርጡት አይደል ለነሱ ምርጫቸው ከባድ አይደለም ከፍ ያለን ስንመጣ ግን ነገ ይሄንን በመርጥ ምን አደርጋለሁ ምን ይመጣብኛል ተከትሎ የሚለው ነገር ሲመጣ ምርጫችንን በጣም ተጽዕኖ ያደረገበት ይመጣል ያ ደግሞ ያለንበት የህይወት ኮሚትመንታችን ደግሞ አንዳንድ ነገሮችን እንድናልፋቸው ራሱ ያስገድደናል አይደል ምን ፈልገው ነገር ሌላ ሆኖ ግን አይ እኔ እዚህ ውስጥ ስላለሁኝ ይሄንን ነው መመርጠው ምን ልባቸው ነገሮች አሉና ሌላኛው ምርጫችን ላይ ተጽዕኖ የሚያደርግብን ነገር እድሜና ኮሚትመንት የሚባለው ነገር በጣም ተጽዕኖ ያደርግብናል
سلازي يا يلي جابات النالج تمسس أي مرجع مرجع ما يا يلي جابات دمو ليلى جابات الله جابات النادج مو يا آيات مي بالا آيات مي بالا الناس دمو كل أي مرتو منا بهتام كوميتمنت بهي وفست إني أود سراسة نجواي تنو الله دللا بس رالا يلا سو مرجعوك الله دللا قلال كونو لا نورمال سو مرجعو قلال لابسو كن امراجو قلال ادلم نا كوميتمنت بتام خلافينت كبار لمثال اهو طوات تنستن كلاس لا لمهيد منوسن باچو غزياتوچ الله سرا لاي سنغبا كن اسو نغير يلاچ لملمد بتام አልቸገራቹ سرا لاي ستكب اني بتام كبار زاري بالهيد نلنا كن غديتا نو عالمهيد انچل اسو نغير اهو يغبانبت يسرا كوميتمنتاچن يان نغير بقى مرجعاچن መቅረት እኮ አስፈልጎ ሊሆን ይችላል አሞን ሊሆን ይችላል ግን ምንም ቢሆን ፈተናስ ፈተና ነገውን እስከሌሊ 6 ሰዓት አጥንቺ እዛ ዊ እንዲ ይቀራል ተብሎ ይተኛል ግን ስራ ለነገ መድረስ ያለበት ለምን አይነጋም የዛውም ልክ እድሜ የሚባለው ነገር ያ ነው ኮሚትመንት ከእድሜ ጋር ብዙ ጊዜ ይሄዳል እድሜያችን አዎ በበሰለ ቁጥር ለዛ ነገር የሚሰማን የሐላፊነት ስሜት ያደገ ይመጣል ማቹሪቲ የሚባለው ወይም ዴቨሎፕመንታችን በራሱ ያምሮ እድገታችን ለአንድ ነገር ያለንን ሐላፊነት ይጨምራል ሐላፊነታችን ሲጨምር ለምርጫ ያለን ሴንሲቲቪቲ በጣም ሃይ ይሆናል ማለት ሐላፊነትና ምርጫ ያላቸው እንትን ይሄደ ነው የሚሄደው ሐላፊነት በጨመረ ቁጥር ምርጫው ናሮ ይሆናል በፊት የነበረን ሰፊ የምርጫ አልተርኔቲቭ እያደገ ሲሄድ እየጠበበ ነው ትሪያንግሉ እየጠበበ ነው የሚሄደው እዚህ ለዚህ ነው አንድ ጠቅላይ ሚኒስትር በሚመርጥበት ፍጥነት አንድ ሲቲዝን ወይንም አንድ ዜጋ እኩል አይመርጥ እሱ ያለበት ኮሚትመንት እኛ ኢትዮጵያ ውስጥ ብንመጣ የ110 ሰዎች ምርጫ ኮሚትመንት አለበት ሐላፊነት ሚሊየን የ110 ሚሊየን ህዝብ ሐላፊነት አለበት ከቅርብ ዓለም ዋንጫ እንነሳ አርጀንቲና ሲጫወት የ47 49 40 ምናምን ሚሊየን ህዝብ ሐላፊነት አለበት ስለዚህ አንድ ያለም ዋንጫ ተጫዋች ወይንም ሌላው ላይክ እንትንና እሱ ያለባቸው ያ ቲም ያለበት ኮሚትመንት የተለያየ ዓለም ዋንጫ ያለበትና የሰፈር ጨዋታ ያለበት ኮሚትመንት የተለያየ ነው እሱ አሁን እነዛ ነገሮች በቃ ምርጫችንን እንድንወስን ምንወስነው ውሳኔ ላይ ትልቅ የሆነ ተጽዕኖ ያመጡብናል ማለት ነው ምርጫን አሁን በባህሪው ምን አይነት ነው ብላችሁ ታስባላችሁ ምርጫ እነዚህ ነገሮች ተጽዕኖ ያደርጉበታል አለን አሁን እስቲ ስናመጣው ምርጫ ምን አይነት ነው በባህሪው ቢጫ ቢጫ በባህሪው ማለት አይደለም በባህሪው አፍጣጭ ይመስለኛል እስኪ አሁን ምን ሊል ነው ምን ብሎ ሊመርጥ ነው አይነት ነገር አሁን አባጅ ይመስለኛል ብቻ በባህሪው እና አሁን ያለ ነገር ላይ ትኩረት እንድናደርግ ያደርገናል ምርጫ ምርጫ ይመስለኛል የምርጫ ባህሪ ነው ብዙ ጊዜ ግጭት የሚፈጠረው ምርጫ ላይ አሁን ይሄን ምርጫ ስመርጠው የሚሰማኝ ስሜትና ይሄ ነገር ከ10 አመት በኋላ ያለው ጉዳይ እና ምን ነው እና እኔ ምርጫ አወዛጋቢ ነው በባህሪው ያስባል ምርጫ በባህሪው አስገዳጅ ነው እንድል ያደረገኝ ነገር ምንድነው ሁለት ይሰጥህና ግዴታ አንዱን እንድትመርጥ ያስገድዳል ማለት ሌላ ሩም አይሰጥህም ኢን ዘ ሚድል ወይንም መሃል ላይ ባለመምረጥ ውስጥ የሚባል ክፍተትን እንድታገኝ ሲያስገድድህ ደግሞ ያሳይሃል ማለት እድ ጠምዝዞ የሚያስመረጥ ምርጫ አለ በየ ህይወት ውስጥ አላስብም እኔ ሁኔታ ሊያስገድደን ይችላል ያለፍንበት ፓስት ኤክስፒሪየንስ ሊያስገድደን ምርጫ ግን ሁሉ ጊዜ እሱ አይደለም ያስገድደን እኛ ነን የቆምንበት ቦታ ነው የሚያስገድደን ሁሌ ነፃ ነው ምርጫ ለዛ ነው መሰለኝ ፖለቲካ ነፃ ፍትሃዊ ቀድሞ ስለምርጫ ሲነግሩ ነፃ ምርጫ ፍትሃዊ ምርጫ ምርጫ በራሱ ነፃ ነው ለዛ ነው ፍሪ ዊል ለህይወት ለሰው ልጅ እግዚአብሔር ደግ ከመሆኑ የተነሳ ነፃ ምርጫ ነው የሰጠው እና ያስገደደ ይሄንን ብትመርጥ አይደለም ይልክ ይሄንን ብትመርጥ ይሄ ነው ይሄንን ብትመርጥ ይሄ ነው ሳንቺ ካለብሽበት ውስጥና ራስሽን ታስገድጃለሽ ነው እንጂ ምርጫ ነፃና አዝ ዌል ደግሞ አስገዳጅ ነው ያስባለሁ ምርጫ አስገዳጅ ነው በሚለው እኔ በደንብ ስማማለሁ ምክንያቱም ቀድም ለምን እንመርጣለን የሚለውን ሐሳብ ስናነሳ ምርጫ ሳንመርጥ መኖር ስለማንችል ነው አይደለ ስለዚህ ምርጫ ሁልጊዜ መመረጥ ያለበት ነገር ነው ነፃ ሊሆን ይችላል ነፃነቱ ከኛ አንፃር ነው እንጂ ሁሌ ምርጫው አለ ያ ነገር ደግሞ እንድንመርጠው ያስገድደናል በቃ ሁሉንም ነገርና ምርጫ አስገዳጅ ነው ስንል በባህሪው አስገዳጅ ነው ብዬ ነው እኔ ማስበውና
مرجان كباد مادر جوب النجاروش ويم تحسن مادر جوب النجاروش كده ما استنا تقول هذا ليه باستي هون إكسبرينس عند الأوران بتحسب ده ما أوقات عندي ترى مرجان عليه تحسن مادر جوب لا تحسب ولا تشو أوقات من دونهم أنثروبولوجي ما مراشين أتار ملبي على ناتش نا من دونه بعجبو كتر يدرو ثماريو تشين لا يسق لواشو نا نيان بكا ماري مريت يا أرجونال أنا كسرت وانا أدرس لما رجعت لك نقدري تمارك وتمني لالو فتنا سي درسنا أنا بكتب فتنا على يوم قديم مدنو لأن أنت متن عارق فتنا وانا أرجونال يقولنا يا يا كيون كنا مرسوس أتقالو يقولنا كذا كلا كيون مسوي نمبر ونتمسي متى يا كيو كنا مرسونه إما توس لذي يفتنا من أنت مرجع يا كيو على مسألة كذا مرسوالة قنيو مرسالة أنا سوست يا كيو أنا مستوف مرتجات ياكي كنا مرسونا بياس بالو بزوجتي ياكي وش أنا قنت ياكي كنا مرسو كم تاو على راسو سو مرسو تسوت ياكي مستو وقت كم هذا لزانا وقت يلي لو مرجع مرس تكملو مرس النسات مال أنا يوقت بوتا بتعم تلك نوعاند سو كم مرتو فيت من الدمي مرتك على وقة لو قت كوقت نت عكونن يمي متو كينس كينس نيجا سيامتا منم تسونو ما درك عنشيل أتن كان يبتدرس بي مالت عنشل بي أسبا أني يسولج كاوكات كافاك عدنا كاسمي سلاتة سارا كاوكات نزا يهون سويل بي أسبا لو أوكات جن أني لولات كافلو علوي انتويتيف من اللو وين مدقمو هي من دنو انستينكت هي من دنو يبالو أو تفتروا إيه جت دم نفس عمارين أو دم نفس أنا ميلو دم نفس ينكرين دم نفس يعلو تدو spiritually سنارة قدر مو بيتك شتيانو سن متى من فز كدوس كوست أشن لين ياندمي مسكرلن من اللو إنه spiritually holy spirit إن الناس قبب بتعلم جن لا secular وسو جت ميلو نكرال دم نفس ميلو نكرال يا وست يا less counter scientists توش إيه إيه إن دزي سلهونه نو بلو بقى يا الدم الدم وتنو لزانو عياتو تشاتشننا يتمارا عندسو كل بتاع متأجوب النرسو بإكسبرينس وست أجنو تيا دم نفس وست أجوب مين أجراتو انتيتي باتو كعندسو يوقات سيكولار عالم كميسات أوقات بلتو ترون مساني سيوسنو ملكام انتس انو سياسات درو ملكام النقاقرن سيمرتو ملكام أووالن سيمرتو النايلن هزي هلا تدرجي كفلو عالو وقت ميبالو نكا وقت هي بتمرت تمرت بيتي دان من ناقين وقت نو وقت داقمو تفت راوي وقت وينم وست أجل هي من دنو دمي نفس أجل وست يال بلم دلي هون شلال با experience لي هون شلال با أمرو بسلت لي هون شلال با أمرو أدقت لي هون شلال نا بزوك زي با وقت يال مرت نو وقن با دمي نفسي مرت نو نكا عال لكي هون وينم هي قت أجل عندنا ده موست إيدا سالالو. بلان تتنو لك يهونال. إنا يسولج بوقاتم وقاتن لهولات كفلانو بمدراوي وينم هي بسيكولار وقاتن إنا دقمو بغتلي مرتي جلال. بدم نفس لي مرتي. دم نفسن ترو انتنو نو definition نو لما لتكب دينجال. كنياتو كدم نفس كبد يالنو هي دمات نوست يال. Actually ترو نو ندو. دم نفس. لا يمكن ان يكون بتفتري من يكون هناك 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 من green light ሊሆን ይችላልና ስለዚህ ስንመጣ ምርጫ ጋ እውቀት ልክ ተጽዕኖ አለው ትልቅ ኢምፓክት አለው እውቀት ምን ያህል አውትካሙን የመቀበልን ችሎታ ያሳፋዋል እውቀት አለን ማለት የሚመጣውን ነገር የሚመጣውን አውትካም እንዴት ነው የምንቀበለው ያንን ያሳየናል ማለት ይሄን በመርጥ ይያለ ይሄን በመርጥ ይያለ ያ እውቀት ነው ይሄን በመርጥና ይሄ ቢኖር ደግሞ ይሄ ይፈጠራል يا دعمو consciousness نو like لذة نعكر يالله أصله أوتنو
كوكات سيلف أز نوتن سات أولن ناني كوكات بلاي كان نزي كولت نجارو شوهد تبابلو علوي يا وست أولن فلينجنا بأمراتشن من ناجينون أوكات سنا وهادو تباب بتباب ممرات دجمو تلقو بزيم دلايا لا تلقو سكسس يعني لازانو مثلاً سلمون إخبار متانا من إخبار هون شاي هول إخبار سامي ستلين بتأم راسي قارا هونم لا لا يا لا جيني ولا سمير سنونا at the end of the day متو سلمون هوي من لست إني سامعين نام درني فتر كو إخبارني زاري أنت سلمون فيت مت أتشالوي لجامانو إيل هوي من لستك أنا دمرجانة لك. إذا في أنت قامتو يعني دمرجانة فيك مارا قال. أنا تكيد سوتش ناتشوا ينزل لي أغنيت يفعلك كون تيجا. أنا فاتك. من لستنا من سنت ما جرو تشل لست أدل من عندنا كار من لست. يا عندنا كار جن يهولونا كار باكيج نو سلاموني مرة دا. نا هذي يهولتنا كارو تشن وحد بتبب ممرت يسولج أكتر تاون. بدن بادر قياس تكاكل الليتال كاري غريت نزا هي بثالي ريغريتن مينيمايز يا در رغن هي واتن ديمرا ساز اتن يك انسا هي واتن ديمرا يا در قوار بياس بالوي بدام عارف حسابنا اني دام هون ليلا حساب ما نساو مرجع علي سناسب من فلقون نجار على موقع ميبالو نجار هون قد قار سيمت اهنا انتا كالاشوت بتج اماري انا دي من فلقون نجار عناقو يمن فلقون نجار سانك أو سنكر هولم نجار مرجعتشنا ميهون عدلا يمن إذا بتن بوتا أدرشاتشنا بانك هولم من قد قاري هيدن بقى ما هلاينو منك أو عدلا يمن يم درس بتن بوتا سلزي وقت قارسي نسالي لاني ودمو يمن فلقون نجار موقع ميبالو نجار عدلا سلا مرجع أو يعلن إنفورميشن يعلن وقت بتج أماري إني هذا ما مدرى من فلقو إني هم مدرى بهوت هتشلين ديهم من فلقو إني هم مدرى بيتو بحاله هونو مايت من فلقو إني هم مدرى هلم أتشن ميلو نجار مال على فلزيا هو الجزء مرج أتشن ميهونو يك قربون نجار ما نيجا ونا نجار ما نسات ماله نا سو نجار دمو نجا هوت هتشلين يهونا بوت هيدن من فلقو نجار سناك اسكازاري درس يجنا باني مت أنا يهوت من قد أتشن زان نجار قارن داندر سادر قط الرش يالي أيان المالك نسلزي أوقات ميلو نجار قاسن النسا يمن فلقو نجار ماوق ميبالو نجار على انت لا تشوزي لي ميد بتن ماكس هو اصر من قدي مرتال بصر من قدي هيدال كوي بزي اي هي من قدي على درس مسيلو تدغمو كهيدا بث ادلم يقتلو كهيدا بث ودو حالا تملسو لمثالي ستارتو هي بيهون زي قال مدرس زي قال كهيد زي قال ما درس كهونا ودو حالا تملسن ودغمو هينياون من قدي متفكرو انا متفلقون على ماوك انا متدرس بثن بوتا على ماوك تلك ويا بزو تشاتشن تشجر هي مرجع لي سن مدام يا بزو سو تشجر مي هون وهين لايك من دنا متفلقو يتقانو مدرس يتقانو مدرس متفلق راسن كاسترا مت بوالا ستاغنو امان من دنا متايو سامري من دنا متايو متفلقيون بوتا منفلقون بوتا كاوقنو اي ثينك منجدون مهيد اي كبدنو سو بزو غزي بروسيسو ميكابدي مسلوال مالتهم ديجري لماغنيت سوستامت اراتامت سباتامت عند تمرت هنيتا وست مقويت بتجست مقويت بزا بروسس مالف جديتا نو عدلا يا بروسس ميكابري مسلوال كمندنو ميبالو at the end of the day كم ياغنو نجر مالتهم نجر جن تمرقاتشو مندنو اني نانشين هينن مايت سنمرق في لادر رجنون يهال يهير نبت من قد كنت نال على نوم مالت يهير نبت من قد بتأم إنجو يدر رجنا بتأم كبار بيهونو هذي at the end of the day مدرسة تشن سلاوة تن من قد وال كبرن مدرسة تشن economics degree لما دنيت سوستامت قد ديت هاي سلهونا كوي تشين كنت أدرجي كمبيوتر ساينس على جمركو كوي تشين كنت أدرجي بيكونوميكس كو بزام مدر ساين بلو أقاراتنا تنون مالك بني منا مدرشان على ما وق بس هو هيوت وست زاري بتعمل كاتو تشاتشن هيوت وست إيه بتعمل له إيه من دونه متفلق أو بلاست تيجك كله ميفلق أو نتفلق أتشل بزوج شجراتشن ده ما يانو بياس بالو مهارة سو يفلق أو نفلق عليه جا سوسايتي وقار لك كي مثلا نفلق عليه في اللاجو تشاتشن ببزوج تز نصري ودك على بياس يعني قر
ነጋችንን ይወስነዋል የሚባለው ነገር አሁን ይሄንን ምንፈልገውን ነገር ማወቅ ሌላው ደግሞ ምርጫችንን ቀላል ያደርግልናል አሁን ለምሳሌ እኔ ምፈልገውን ነገር ማወቅ ከሆነ ከሚቀመጡልኝ ምርጫዎች ነገውን አቋዋለሁኝ አይደለ ውጤቱን ስለዚህ ከውጤቱ አንፃር ለማንሳት ወይም ፒክ አድርጎ ለራሴ ለማድረግ አይከብደኝም ለዛ ነው አብዛኛው ጊዜ አሁን ብዙ ጊዜ ምንድነው መማር የምትፈልጊው ምንድነው ውስጥሽ የሚልሽ የሚባለው ነገር ምክንያቱም ነገ ትምርት ላይ ገብተን 4 አመት አለመጨረስ ከምንም እንዳንሆን ያደርገናል አይደል በህይወትስ ላይ ምን አይነት ሰው ነው ማግባት የምትፈልገው ወይ ደግሞ አለ አይደል ይሄ ፓርትነር እንዲሆን የምትፈልገው ሰው ምን አይነት ነው እንጂ ሁሉም ሰው ምርጫ ነው የሚሆንልን እዛ ነገር ላይ ስንገባ ስለዚህ ሰዎች በህይወታቸው ላይ ምርጫቸውን ለማስተካከል ወይ ደግሞ ቀላል ለማድረግ አንደኛ እውቀቱ ስለዛ ነገር ያለን ኢንፎርሜሽን እና ደግሞ የምንፈልገው ነገር ማወቅ የሚባለው ጋር ይመጣል ማለት ነው አንዳንዴ ኮስታቸው አይሆናል የምንፈልገው ነገር አለማወቅ ለምሳሌ ትዳር አጋር ጋር ስንመጣ ፍላጎታችንን አለማወቅ ያለውን እንድንመርጥ ያደርገናል ኤግዚስቲንግ ማርኬቱ ላይ ያለውን እንድንመርጥ ያደርጋል ፒክ እንድናረግ ያደርጋል ስለዚህ መረጥንና ገባንበት ኮስቱ ሃይ ነው ምክንያቱም መመለስም ደግሞ ከባድ ነው አዎ ነገ ተነስቼ አረ ይሄ ነገር ሮንግ ነው ቆይ ልተው አትልም አንደኛ ክርስቲያን ነህ ሁለተኛ ነገር ደግሞ እንደማንኛውም ግለሰብ ከትዳር ምርጫ በኋላ አማርኛው በጣም 80 መቅደድ ይላል 80 ከየት እንደመጣ ታውቃላችሁ ሰው ልጅ ቢበዛ 80 ነው ጋልፍም ማለት ቢበዛ 80 ነው የሚኖረው ይላል መጽሐፍ ቅዱስ ስለዚህ በዚህ 80 በሚባለው አመት ውስጥ ካንቺ ጋር ልኖር ካንተ ጋር ልኖር የሚገባ ኪዳን ነው ነው ስለዚህ ያን 80 መቅደድ ማለት ላይፍ ታይሚንግ ከዚህ ሰው ጋር ስፔንድ አደርጋለሁ ብዬ በእግዚአብሔርና በህዝብ ፊት የማልኩበትን ሰው ኪዳን መቅደድ ማለት ነውና የሳይኮሎጂካል ፕሮብለም አለው የቪዥን እይታችንን ሁኔታችንን ሁሉ ነው የሚጎዳው እና ኮስታቸው ሃይ ለሆኑ ነገሮች ቤተሰቡንም ደግሞ ይጎዳዋል ያ አንድ የተመሰረተውን የትዳር ህይወትንም ያ ነገር እየጎዳው ነው የሚሄደው ምክንያቱም ደስታ የለም በመሃል ጭቅጭቅ የሚባለው ነገር ነገ እየተፈጠረ ይመጣል እነዚህ ነገሮች ሁሉ መጀመሪያ ላይ ምርጫን ሳናስተካክል ከገባን በኋላ በጣም ላይፋችን ከሚያስከፍሉን ነገሮች መካከል አንደኛው ትዳር የሚባለው ነው አንድ እዚህ ላይ መጨመር ፈልገው አንሶ የሚፈልገውን ካላወቀ አሁን ታክሲ ውስጥ ቀንታችሁ አታውቁም ታክሲ ተሰልፋችሁ የእናንተ ረጅም ሰልፍ አለው የሆነ ሰልፍ ሌላ ምን ነው እዛ ያለሽ እዛው ያለሽ እና ግን ያው ሜድበትን ስለማቅ ሜድን ፈልጎን ስለማቅ ነው ሰልፉ ይበዛ ፀሐይ ቢሆን ታክሲ ባይመጣ አዛ መሰለፈው ግን ፈልጎን ካላወቁ ትርፍ ማጭነው ጋር ወይ ደግሞ ምንድነው ሰልፍ ሊሉ ቶሎ የሚገኝ ታክሲ ጋር ትጋዋለ ግን ዘይጂ ምንም ሰራው ጉዳይ የለም ከዛ የሚወስድ ሌላ ቦታ ነው አዎ አድራሻህ ቦታ ሳይሆን ወይንም መሄድ ያለብህ ቦታ ሳይሆን የምትሄደው መሄድ የሌለብህ ቦታ ላይ እንዳታደርጋለ እና ብዙ ጊዜ ደግሞ እንደዚህ አይነት ቦታ ሄደሽ ስትመለሽ ታክሲ አይገኝም አዎ አሁን ይሄን ህይወት ላይ ስታመጣው ለዛ ነው የሚከብደው ምክንያቱም እንግዲህ the wrong someone ወይንም ያንተ ያልተፈጠረን ሰው ፒክ አደረክና ይሄ ረጅሙን ሰልፍ አያያይ ብለክ አጭሯ ሰልፍ ጋር ገብተ የትምህርት የስራ ምርጫችንም በቀን በቀን የምንወስናቸው ምርጫዎቻችንም ለዚህ ነው ከባድ የሚሆኑት አሁን ላይ ላይመስሉን ይችላሉ አሁን ላይ ላያስታውቁን ይችላሉ ግን ነገ ላይ ውጤታቸው ሲመጣ ስለመሰ ይሆናል አይደል ስላላወቅን ምርጫችንን ስላላወቅን ያ ነገር ነገ ብዙ ነገር ሲያስከፍለን እናገኛለን ማለት ነው ስለዚህ ዛሬ ስለ ምርጫ ጥሩ ነገሮች አነሳን አይደል ተመልካቾቻችን ጋርም እነዚህ ያነሳናቸውን ሐሳቦች እናንተም በየቤታችሁ እንድትወያዩባቸው ሐሳብ አስተያየት ካላችሁ ደግሞ በታች በሚቀመጥላችሁ ስልክ ቁጥሮች አስተያየታችሁን እንድትነግሩን ጥያቄዎች ካላችሁም ጥያቄዎቻችሁን እንድትልኩልን እንጋብዛለን አብራችሁን ስለቆያችሁ እናመሰግናለን